በቅርቡ በትግራይ ክልል የተመሰረተው የአሲምባ ዲሞክራሲያዊ ፓርቲ ህወሓት ከህወሓት ውጭ ያሉትን ሁሉ የተለየ ስም መስጠቱን እንዲያቆም ጠየቀ። ፓርቲው በትግራይ የፍትህና የፍትሐዊነት ጥያቄ ሰፊ ይሆናል ብሏል። የአሲምባ ዲሞክራሲያዊ ፓርቲ አስተባባሪ አቶ ዳሪ አሰግዶም ከአስራት ጋር ቆይታ አድርገዋል። ፓርቲያችን ክልላዊ ነው። ስለዚህ በዋናነት በትግራይ ውስጥ ፍትህ የለም ማለት ነው። ለፍትህ የታገለ ህዝብ ፍትህ እያገኘ አይደለም። ህዝብ ያለው በሀብታሞች ወይም ደግሞ ገንዘብ ያለው በገንዘቡ፣ ጉልበት ያለው ደግሞ በጉልበቱ እየተጠቀመ ነው ያለው። ባለስልጣን ካለው ደግሞ ፍትህ ሊያገኝ ይችላል። ከዛ ውጭ ድሃ ህብረተሰብ ለፍትህ ብሎ እየተንከራተተ ነው። ፍትህ የሚባል ነገር የለም። ስለዚህ ለፍትህ ብሎ የታገለ የትግራይ ህዝብ ፍትህ እንዲያገኝ እኛ ሰላማዊ ትግል እናደርጋለን። የመሰረተ ልማቱን እንደሚመለከት ደግሞ ፍትሃዊ የሆነ የመሰረተ ልማት ዝርጋታ የለም። ከአንዱ ወረዳ ወደ ሌላ ወረዳ ይለያል። ደግሞ እዛም በአድሎ ነው የሚፈጸመው። በተለይ በስልጣን ላይ ያሉት ሰዎች የፈለጉትን ቦታ መርጠው በዛ እነሱ በሚፈልጉት ቦታ ላይ ነው የተሻለ መሰረተ ልማት ዝርጋታ ያለ። ስለዚህ ይሄ መሆን የለበትም። መሰረተ ልማቱ ለሁሉም በእኩል መዳረስ አለበት የሚለውን አቶ ዳሪ አሰግዶም እንደተናገሩት ወከባና እንግልቱ ህወሓት መግለጫ ባወጣ ማግስት እንደቀጠለ ነው። ከህወሓት ውጭ ያለው አስተሳሰብ ያለ የሚያራምድ አይደለም። ፓርቲ የሆነ ሰው ባንዳ ነው የሚባለው። ስለዚህ ይሄ የሚመጣ ክህት ነው፣ አምባገነን ከመሆን ነው ማለት ነው። እኔ ለራሴ ብቻ መኖር አለብኝ እንጂ ሌላ ፓርቲ እዚህ መኖር የለበትም የሚለውን አስተሳሰብ በህወሓት ውስጥ ስላለ እንደዛ የሚያደርገው ደግሞ እሱን ነው። እኛ ደግሞ እሱን በየመድረኩ ተቃውመናል። ትናንትም ሳይቀር መድረክ ነበረን። የትግራይ ፓርቲዎች በኢትዮጵያ ምርጫ ቦርድ ሰብሳቢነት አጋጣሚ መቀሌ ላይ ተሰብስበን ነበር። ይህንን ትክክል እንዳልሆነ ገልጸናል። ህዝብ እኮ ከነሱ ውጭ ሌላ ፓርቲ አባላትን እንዳያገኝ ቤት ኪራይ እስከ መከልከል እኮ ደርሰዋል። በራያና በአሲምባ ፓርቲና ተያያዥ ጉዳዮች ዙሪያ የክልሉን ባለስልጣናት ምላሽ እንዲሰጡን ለማነጋገር ብንሞክርም ይህ ዘገባ እስከተጠናከረበት ድረስ ምላሽ ሊሰጡን አልቻሉም። በተያያዘ ዜና በትግራይ ክልል በመቀሌ ከተማ ሊደረግ የነበረው ጾታዊን ጥቃት የሚያወግዝ ሰልፍ መከልከሉን ቢቢሲ አማርኛ ዘግቧል። አስራት ባለፈው ሳምንት ይህን ጉዳይ በሚመለከት በአዲ ዳህሮ ከተማ የተደረገውን ሰልፍ መዘገቡ ይታወሳል።